ሰላም ጤና ይስጥልን ውድ የእንቁ አዲስ ተከታታዮች፣ ዛሬ በእንቁ አርክቴክቸር እኔም የመጎብኘት አጋጣሚ ኖሮኝ ስላየሁትና በዱባይ ሀገር ሊጎበኙ ከሚገባቸው እጅን በአፍ ከሚያስጭኑ ትሪኮች ስላሉት ሙዝየም ኦፍ ኢሉዥን ነው የመጠነኛ ማብራሪያ የምሰጣቸው። እስከ ዝግጅቴ ፍጻሜ ድረስ አብራችሁን ቆዩ። ለቻናላችን አዳዲስ የሆናችሁ ቻናላችንን ሰብስክራይብ፣ ላይክ እና ሼር በማድረግ እስከ ዝግጅቴ ፍጻሜ ድረስ አብራችሁን ቆዩ። የዱባይ ሙዝየም ኦፍ ኢሉዥን አራት 150 ስኩዌር ሜትር ላይ ያለፈ ቦታ ሲሆን ከ80 በላይ ሊጎበኙ የሚችሉ አጓጊ እና አዝናኝ ሴንሰር እንዲሁም ኦፕቲካል ኢሉዥን አሉት። ይህ ሙዚየም ለልጆችም ለአዋቂዎችም ጎብኚ የመማርና የመዝናኛ ቻንስን ሳይድ ቱ ሳይድ የሚፈጥር ነው። ለአንዳንድ የሚጎበኙ ነገሮች ደግሞ ይሄ ማይንድን ትሪክ የማረጋቸው ነገራቸው በጣም የሚገርምና አስገራሚ ነው። ዱባይ ከሄዳችሁ ቪዚት ታደርጉት የሚገባ ቦታ ነው። ይህ የዱባይ ሙዝየም ኦፍ ኢሉዥን እጅግ በጣም ብዙ ሽወዳን ዲሴፕሽን ነው የሚሉት፣ እጅግ በጣም ብዙ ዲሴፕሽን የሚስተናገዱበት እንዲሁም ደግሞ ማጂክን ኤክስፒሪየንስ የምታደርጉበት፣ በተለይ ከራሳችሁ አእምሮ ጋር እንዴት ይህ ሊፈጠር ይችላል የሚል በርካታ ጥያቄዎች የምጠይቁበት እንዲሁም ደግሞ የተፈጠሩ ነገሮችን ወይም እየሆኑ ያሉ ነገሮችን ትሪኩን ለማወቅ እጅግ በጣም ብዙ ጉጉት የሚኖራችሁ፣ በጣም ብዙ ሙከራ የምታደርጉበት፣ የተለየ ፈን የምትፈጥሩበት ሙዚየም ነው። ዱባይ ሙዝየም ኦፍ ኢሉዥን ይባላል። በዚህ የዱባይ ሙዝየም ኦፍ ኢሉዥን የምትነኩትን የምትዳሰሱትንና የምታዩት ሁሉ አይታመኑም። ይህ ማለት ከአምስቱ የስሜት ሕዋሳት ውስጥ የማይሰሩ ህጎች አሉ ማለት ነው። በጣም የሚገርም ትሪክ ነው ያለው። በነገራችን ላይ በዚህ ሙዝየም ኦፍ ኢሉዥን ትሪኩን ከመረዳታችሁ በፊት በይኔ በብረቱ አይቸው ምናምን የሚባሉ ቋንቋዎች ውሃ በላቸው ማለት ነው። ስለዚህ በአጠቃላይ በዚህ ሙዝየም ኦፍ ኢሉዥን በህሊናችሁ ሁለት አከራካሪ ጥያቄዎች ይፈጥርባቸዋል። ኢሉዥንና ሪያሊቲን ጥያቄ አከራካሪ ጥያቄዎች ይፈጥሩባቸዋል። ከዚያም የተነሳ ስለ ፐርሰፕሽንና ቪዥን የተለየ ጥልቅ እውቀት እንዲኖራችሁ ያደርጋል ማለት ነው። ስለዚህ በዋነኝነት በዚህ የሙዝየም ኦፍ ኢሉዥን ዱባይ ሙዝየም ኦፍ ኢሉዥን ከሚገኙት ትሪኮች መካከል ምን ናቸው? እንደ መግቢያ ላይ እንዳልኳችሁ ከ80 በላይ ናቸው። እኔ የምነግራችሁ ዋና ዋናዎቹና እንዲሁም ደግሞ እዚሁ ላይ በክላሲካል አድርገን የተወሰኑትን እንለቅላችኋለን ማለት ነው። በዋነኝነት በዱባይ ሙዝየም ኦፍ ኢሉዥን ከሚጎበኙት መካከል ሆሎግራም፣ አምቢጌስ ሲሊንደር፣ ኮለን ቴብል፣
ዘ ፕሌተር፣ ቼር ኦፍ ኢሉዥን፣ ኤምስ ሩም፣ አንቲግራቪቲ ሩም፣ ዘ ቮርቴክስ ፓነል፣ ኬሌዶስኮፕ፣ ስዋፕ ኖይዝስ፣ ይመሳሰላሉ። እነዚህ በጥቂቶቹ ናቸው። ሙሉን ፈርዘር ኢንቨስቲጌት ማድረግ ትችላላችሁ። በዱባይ ልትጎበኛቸው የሚገባ ወሳኝ ሙዚየም ነው። ለዛሬ ይህን ይመስላል ዝግጅቴ። ስለተከታተላችሁኝ አመሰግናለሁ። በዱባይ ልትጎበኙትና ቪዚት ልታደርጉት የሚገባ ወሳኝ ሙዚየም ነው። በደንብ ትዝናኑበታላችሁ። ለዛሬ ዝግጅቴ ይህን ይመስላል። ይመቻችሁ። ባይ ባይ።